እማዬ ትንሽ ታገሽ ይደርስልሻል። ምን እኮ ጊዜ የለምማ፣ ለማንኛውም ዛሬ ከሰዓት ትቀበያለሽ። ማነሽ ጌጤ በራ ከፍችም እንዴ? ከዚህ እኮ ከሰዓት ነው። ባንኩኛ ኔትወርክ የለም ብለው ቀን ሙሉ ባንኩዬ ላድርስን ዘበኞቹ አስወጥተው ነው የመጣው። እማ ደግሞ ኡፍ በቃ እሺ ሜሪ ጋር አውሪ። እኛ ነን ማዘር። እንኳን አደረሶ ማዘር። እንኳን አደረሶ። የማን ነው ልጄ? እማ ምንድነው? አንድ ወጣት ልጅ በጉታ ያለሽ ምን ታያለሽ? ምን ቁጡ? እማዬ ያንቺ ነው። ኮላኔ? አዎ ማ ቦሌ ጊፍትስ ይባላሉ። እኔ ልኬልሽ። ሰፊ እንጀራ ይስጥሽ። ኑርልኝ። አመት አመት ያድርስህ። አሜን። ልጄ ኑርልኝ፣ ይደግልኝ። ልጄ ልጄ ተባረክ። አመታመት ያድርስ ልጄ። ቦሌ ጊፍትስ የደስታ ማዕከል በመላው ዓለም ለሚኖሩ ኢትዮጵያውያን ዲያስፖራዎች፣ በአገር ቤት ለሚኖሩ ወዳጆች ጋር በዘመናዊ መልክ በማቀራረብ የብዙሃኑ ደስታ ምንጭ ሆነናል። ሙክት በግ ለቤተሰቡ፣ አስቤዛ ለናቶ፣ ኬክ ለልጆ፣ ዳይፐር ወተት ለህፃናት፣ ደብተር ስቴሽነሪ ለተማሪ፣ አበባ ስፓ ለፍቅረኛው መላክ ይችላል። በተጨማሪም ወራዊ የቤተሰብ ወጪውን መክፈል ይችላል። ቦሌ ጊፍትስን ለየት የሚያደርገን ለላኪው ደስታ ሲባል የተቀባዮችን ፎቶ መላካችን ነው። ዛሬውኑ bolegifts.com በመግባት የወዳጆ የቤተሰቡ ደስታ ምንጭ ይሁን። እኔ ትንሳኤ ወይም አቡሽ እንዳደርስልዎ የምትፈልጉ ከሆነ በፌስቡክ ወይም በኢንስታግራም ፎሎ አድርገው ይጠይቁን።